አክተር መፈተን ያለበት አንድ ዳይሬክተር እንደ እብድ አድርጎ ሲያጫውትሽ እንደ አፍቃሪ እንደ ተደባዳቢ እንደ አለቃ እንደ አባት ሁሉን ነገር መስለሽ መጫወት አለብሽ ብዬ አስባለሁ። ካስት ብደረግ በእንደዚህ አይነት ነገር ካስት ብደረግ ምን አንተ ይሁን በጣም ይሰጠኝና በሰራው ብዬ ማስበው የሚያፈቅር አፍቃሪ ሆኖ ሳለ ከልቡ የሚያፈቅር እናንን ቤታችን ነው የምናውቀው ፍቅራችንን ገባሽ? ይሄንን ለሰው ለማሳየት የምር አፍቃሪ ሁሉንም አይነት ልብሶች ለብሳ አይቻታለሁ። ገርባል በዘመናዊ ልብሶች ቢጃማ መቁምጣም አቅም ጉዳይ መስለኝ ሚኮኑ ጉዳይ አይደለም። ፊልም ሰርተሽ መተሽ ኢንዲንግ ላይ አቅም አይደለም። እኛ ሀገር ትልቁ ችግር ምን እንደሚመስለኝ እኔ ተባብሮ የመስራት ችግር አለ። ዳይሬክተር እንደ ዳይሬክተር ራሱን ሰቅሎ ነው የሚሰራው። ወረዳ ዳይሬክተሩ ምንም አይነት አስተያየት እንዲሰጠው አይፈልግም። ኢትዮጵያ ውስጥ ያለ ትልቁ ችግር አሁን ላይ ግን እየመጡ ያሉ ወጣት ዳይሬክተሮች ስማቸው ልጠቅስልሽ እችላለሁ። እናሱ ግን የሆነ ሰዓት እንዴ ምን ነው እንዲያልኩት እንዴ ምን ያደረገሽ ነገር አለ? በጣም መስከረም ነው ዳንስ አይችልም። ምስክ የሆነ ዳንስ አለ ነው አለ አንቺን ሲያምሽ ውሎ ካደረ። ሰላም የጥለ ቲቪ ፕሮግራም ተከታታዮቼ እንደምን ከረማችሁልኝ? ሳምንቱ ወሩ ጊዜው እንዴት እየሄደላችሁ ነው? ዛሬ እንደተለመደው ተወዳጅ አርቲስቶችን ጋብዤላችኋለሁ። አርቲስት ሜላት ነብዩና አርቲስት ሄኖክ ድንቁ አብረው ናቸው ያሉት። በጣም እንወዳቸው አርቲስቶች ናቸው። እንኳን ደህና መጣችሁ ማለት ፈልጋለሁ በዚህ አጋጣሚ። እንኳን ደህና መጣችሁ። ሀዋሳ ነው እንግዲህ። ሀዋሳ የሆነ ፕሮግራም አለ የተዘጋጀ፣ ዶክተሩ የሚል ፊልም ተዘጋጅቷል። እሱን ለማስመረቅ ነው እንደመጣችሁ የሰማ ነው። በክብር እንግድነት ለመጀመሪያ ጊዜያችሁ ነው ሀዋሳ ስትመጡ? አይደለም። በስንተኛ ጊዜ ነው? ቁጥሩን አላውቀውም። በጣም ብዙ ጊዜ ነው የመጣሁት። አዎ እኔም እንደዛው ቁጥሩን አናውቀውም። በተደጋጋሚ እንመጣለን ለስራም ለመዝናናትም። አዎ። እንዴት አገኛችኋት? የሀዋሳ ለውጥ እንዴት ነው? አሁን ይሞቃል፣ ወቅቱ በጣም የሚሞቅበት ሰዓት ነው። ለውጧ ግን እንዴት ነው? አዎ እኔ ከአስር ዓመት በፊት ጀምሮ አውቃታለሁ ሀዋሳን። ኦፍኮርስ ለውጦች አሉ፣ እድገቶች አሉ። ደስ ይላል እድገቱ። ሀዋሳን እወዳታለሁ፣ ግን ትንሽ ይሞቃል። አሁን ላይ ነው የሚሞቃል። ሙቀቱ አለ። የሚጨንቅ ሙቀት ግን አይደለም። እሺ ሜልዬ፣ እንዴት ነው ፕሮፖዝ መደረግ? በጣም ደስ የሚል ነገር ነው። ሰርፕራይዝ ስትደረጊ በጣም ትልቅ ነገር ነው እና በጣም ደስ የሚል ማድረግ ሴል በጣም ቪዲዮ እያየሁ ነበረ እና ደንግጠህ ቀለበቱን ገልብጠህ ነው እና እኔ ብታገቢ ነው ወይስ እኔ ባገባ የሚል ነገር አለ እና እንዲሁም ሰለሞን ነበረ ያስተካከለ። ምንድነው የሚሰማው ስሜት ግን በሰዓቱ? ያስፈራል። ያው ሰው በተሰበሰበበት በዛ ላይ ትልቅ ሰዎች የነበሩበት ቦታ ነው ቦታው። በዛ ላይ ደግሞ ያው በጣም የምታፈቅሪውን ሰው ፕሮፖዝ ስታደርጊ ፍርሃቶች አሉ፣ ያስፈራል። እና እንዳየሽው ወደ እኔ ዞሮ ነበረ፣ ሰሌ ነው አስተካክለው ያለኝ እና ያስደነግጥ ነበር። ብዙ ጊዜ እኔ ጥያቄ የሚፈጥርብኝ ነገር አለ። አሁን ለምሳሌ ሁለታችሁም ታዋቂ አርቲስቶች ናችሁ፣ ስለዚህ በጣም ብዙ አድናቂ አላችሁ። ሄኖክን ለብቻው የሚያደንቅም ሰው ሊኖር ይችላል፣ ሚሊንም ልክ እንደዛ። ሁለታችሁም አንድ ላይ እንደዚህ አርቲስት መሆናችሁ የሚፈጥርባችሁ ነገር የለም? አብራችሁ አሁን አንድ ላይ ግንኙነት አላችሁ። ሁለተኛ ነገር ሁለታችሁም ተመሳሳይ የስራ ሂደት ላይ ነው ያላችሁት እና ልክ ሄኖክን የሚያደንቅ ሰው ሲመጣ ሜል ኢግኖር ትደረጊና ከሄኖክ ጋር ፎቶ ምናምን ሊነሳ ይችላል እና ያለው ስሜት እንዴት ነው? እሱ አሁን ለምሳሌ ቢዝነስ ማን ቢሆን ታዋቂ ባይሆን ሰሟን አንቺ ጋር ብቻ ነው መጥቶ፣ ስለዚህ ያለው ችግር ምንድን ነው? የደረሰ ደስ አይልም የምትይው ነገር አለ? እንዲህ በመሆኑ ደስ አይልም የምለው ነገር የለም። እሱን ሲያደርጉት እኔ በጣም ያስደስተኝ፣ ብቻውን እንዳልሱ እሱ ብቻ የሚያደንቋሉ ያደንቋሉ። አሁን ላይ ግን ሁለታችን የማየው ነገር የሁለታችን መነቂዎች ናቸው። በዛ ንገል ብቻውን እንዲያለሱ ግን ያስፈራ ነገር የለም፣ ደስ ይለኛል። ግን ጥሩነቱ እኔ ብዬ የማስበው ልጆች ሲመጡ ወደፊት አንቺ የእሱን ነገር ከቨር ማድረግ ትችያለሽ፣ እሱም ያንቺ ነገር ከቨር ማድረግ ትችያለሽ። እሺ ሄኖክ፣ እያየው ነበረ እንደ አጋጣሚ አንድ ማስታወቂያ ደግሞ ሰርተሃል። አሁን የሱፍ ማስታወቂያ መባ በጣም ያምራል በዚህ አጋጣሚ እና ሜሊ
ሄና ምን አይነት አለባበስ ያምርበታል ታያለሽ? ሁሉም አለባበስ ያስጠላል። ከሰውነታችን ጋር ማሄድ አለባበስ ሊኖር ይችላል። ለምሳሌ ሄኖክ አሁን ፊዚካሊ ለሞዴል የሚሆን አቋም ስላለው ጠበቅ ያሉ ነገሮችን ሊያደርግ ሙር ልብሱን ማውላት ይችላል። እሱም ያምርበታል። የሆነ ልብስ ቢለብስ ግን ምንም ያስጠላ ይመስለኛል። ላንተም ነው ጥያቄው፣ አስብበት። የሆነ ቡልል ያለ ኩትት ያለ ልብስ ቢደርስ የሚያስጠላ ሊያምርበት ይችላል። የአበሻ ባህል የባህል ልብስ ለብሶ አይተሽ ታውቂያለሽ? እሱም አይፈልጋለሁ። እሺ፣ እሷስ እንዲህ ያው አንዳንዴ ልዩነት አለው። ልዩነት ሳይሆን መላመድ ሲመጣ እና አዲስ ፍቅር ሲሆን ልዩነት አለው። በደንብ ዲፕ ወደ ውስጥ ስትገባ ለእሱ ሲመጣ ከስራ ወይ የሆነ ነገር ተጨንቄ ልብስ ለብሼ ምናምን ላትል ትችላለች። የሆነ ሰዓት ላይ ታቆማለች እና የሆነ ልብስ ብትለብስ ታስጠላለች ለምታስበው ምንም ነገር ብትለብስ ያምርባታል። እሷ በተለያዩ ልብሶች አይቻታለሁ። አብረን እንግዲህ ቆይተናል አሁን ላይ እና ሁሉንም አይነት ልብሶች ለብሳ አይቻታለሁ። በአገር ባህል ልብስም፣ በዘመናዊ ልብሶችም፣ ቤት ውስጥም በቢጃማም በቁምጣም አያታለሁ እና ከዚህ ውጭ ሌላ ልብስ ስለሌለ ሁሉም ነገሮች ያምሩባታል። የሚያስጠላ ነገር የለባትም። እሺ፣ እንደ ጓደኝነታችሁ ያው አሁን ላይ ቤስት ካፕል ከሚባሉ ካፕሎች ማለት እናንተ አንድ ስለሆናችሁ መጠየቅ የምፈልገው እሱን የተመለከተ ነገር ነው። አንዳንዴ የሆነ ነገር አሁን ለምሳሌ ሄኖክ የሆነ ቃል መጥራት ፈልጎ የሆነ ሳት ቢል ወይ ቋንቋው ቀየር ብትልብሽ ትበሻሸቃላችሁ? እንዴት በምንድን ነው የምትበሻሸቁት? ፈን ለመፍጠር አንቺ ይሄ በሄኖክ እሱ ሳያስቡ አንቺ በጣም የምትስቂበት ነገር ምንድን ነው? በቃ እና እሱን ግን የሆነ ሰዓት እንዲ ምኑኝ ነው እንዲያልኩት እንዲል የሚያደረገች ነገር አለ? ባሌ በጣም የሚያስቀይ ነገሩ ዳንሱ አይችልም። እና ውስጥ የሆነ ዳንስ አለለዋለሁን ውስጡ በጣም እየደለሰ ነው የሚሰማው። ግን ለእኔ በጣም ያስቅ ዳንስ ነው ሚታየ ዳንስ ያስቀ ሜሊ ድምፅሽ ያምራል ብዙ ሰው ብሎሻል አደለ? ብሎሻል ዘፈናም ትሞክር ያልሽ እንዴ ድምጿን የሆነ እንዲህ የሆነ ነገር ስታንጎራጉር ምናምን ነገር አማ በሽካት እኔም በድምጿ ነው። በዘፈን አትችልም፣ ዘፈን የሚባል ነገር አትችልም። እና የምንበሻሸቀው ይሄ እንደ አንዳንድ ነገሮችን ለምሳሌ ኢንፎርሜሽን ከሰው መጠየቅ ካለባት ዲቴል አትጠይቅም። በቃ አንድ ጥያቄ ትጠይቅና ከዛ ደግሞ መልሳ ደግሞ ትደውላለች ለሁለተኛ፣ ከዛ ለሶስተኛ። አዎ ነገሮች የመርሳት ችግር አለባትና ዘፈንም አትችልም። በሱ አበሽቃት አለው ትንሽ አመሽ በቃ ተፈጠሽ። እሺ ደግሞ ሌላ ምን አለ ሚዲያ ላይ? እኔ የሆነ ጊዜ እንዲሁም የሴፉ ፕሮግራም ላይ ነው ሴፉ የሬዲዮ ፕሮግራም ሲያቀርብ ሀናን ታሪክ ተጋብዛ ነበረ እና በጣም ሀናንን የሚወዳት ልጅ ደውሎ ትምህርቴን መማር አልቻልኩም በጣም በቃ ጨናንቋት ነበር። ይህንን ታሪክ ሰምታችሁ ከሆነ እና አንተን የሚወድ ሰው ሊኖር ይችላል፣ ራሱን ችሎ አንቺንም የሚወድ ሰው ሊኖር ይችላል። ኦፊሻል ሆናችሁ ደግሞ ሁለታችሁ አብራችሁ ናችሁ፣ ሁለታችሁም ታዋቂ ሰዎች ናችሁ እና የሆነ የተለየ ነገር የሰማሽ ነገር አለ ሜሊ? ወይኔ የኔ ብትሆኝ ኖሮ ምናምን ያለች ሰው አለ? ስለአንቺ? ስለእኔ ነው ስለአንቺ። ያው እንደዚህ ኦፊሻል የወጡ ላይኖሩ ይችላሉ፣ ግን ይኖራሉ። ያው ሰዎች እሷንም ብዙ የሚወዷት ሰዎች አሉ፣ እኔንም እንደዛው። ግን ከአድናቆት ባለፈ ነገር ለይተን ስለማናየው፣ ምክንያቱም እኛውን ኦልሬዲ አብረን ስለሆን ያለ ነው፣ በአድናቆት ነው የምንረዳው። ነገሮችን ይኖራሉ። አንዳንድ ሚዲያ ላይ እንሰማለን እከሌን አፍቅረን እከሊትን አፍቅረን የሚባሉ ነገሮች አሉ። እኛ ጋር ግን እስካሁን እግዚአብሔር ይመስገን እርስ በራስ ነው የተፈቃቀር ነው የመጣ ነገር የለም። ወደ ፊልሙ እናምጣ። አሁን ላይ የኢትዮጵያ ፊልም አማርኛ ፊልሞች ትንሽ ቀዝቀዝ ብለዋል። ምክንያቱም ኮፒራይት ሊሆን ይሄ ምንድን ነው አይደለ? አዎ ተሰርቆ ይወጣል። ለፍተው በጣም ብዙ ጊዜ ይሄ ነገር ያዳክመዋል። ከሱ በተጨማሪ ግን ሌላ ምን ችግር አለበት ብላችሁ ታስባላችሁ? ከሱ በተጨማሪ ቆንጆ ፊልም ላለመስራቱ ምክንያቱ ምንድን ነው?
ባለፈው ባለ ተናገሩ ፕሮዲሰሩን ራይተሩን ሁሉ ነገር አንድ ሰው የሆነ ጥሩ ነገር ይጠናቀበ ምን የምማስተማርበት ማለት ለባለማተኛ ባለመስጠት ይመስለኛል። ሁሉ ነገር ሜንስራ ማለት ስህተት ነው። ሁሉንም ለሙያተኛ ሰጥተሽ ጥሩ ነገር በህብረት ሲሆን ጥሩ ነገር ይመጣል። ያ ነው እሺ። ያው ፊልም ኢንዱስትሪ ላይ በጣም ችግር አለ። ሰው እንዲሰለቸው የሚያደርገው ነገር እኔ ብዬ የማስበው እንደ ተመልካች ተመሳሳይ ስቶሪ አለው፣ አንድ አይነት ታሪክ። ለምሳሌ ሜላት አፍቃሪ ሆና ካስት ከተደረገች ኔክስት አፍቃሪ ናት፣ ቀጣይ ሙሉ አፍቃሪ ነው። እንደዚህ አይነት ነገር መደጋገም ይሰለቻል። አሁን ላይ እናንተ አርቲስቶች ናችሁ፣ እኔ ተመልካች ነኝ። እኔን ጠይቂኝ ብትሉ የሆነ አዲስ ፊልም ቢወጣ እንደንትና አይነት ብዬ ማስረዳት እችላለሁ። የሆነ ፊልም ለምሳሌ የሆነ ፊልም ጠቅሼ ልክ እንደዚህ አይነት ነው፣ ተመሳሳይ ነው፣ ሲምፕሊ ማለት የሚችልበት ሁኔታ ነው ያለው። እንደነዚህ አይነት ችግሮች ይኖራሉ ብዬ አስባለሁ። አንቺ አብዛኛው ፊልሞች የፍቅር ፊልም ኦር ሰምታይምስ ድምፅሽ ደስ ስለምትል ሞልቀቅ ብዛትም ትንሽ ኃይለኛ ያደርጉኛል። እኔ ካስቲንጎች ትንሽ ስትሮንግ ማነት የሚሰጡኝ እና አፍቃሪ የሆንኩበት አንድ ሁለት ፊልም እንጂ በብዛት ኃይለኛ ተበቃይና እንደዚህ አይነት ካራክተር ግን እንደ አርቲስት ከተባልሽ ኃይለኝነቱንም የፍቅሩንም እብድ መሆን ካለብሽ ይህንን መወጣት ይችላለ ብለሽ ታስቢያለሽ? በጣም እንደ ደስ የሚለው ሁሉንም ካራክተር መጫወት ይችላል። የሰውን ሁሉ ህይወት ስትኖር አርቲስት መስራት። ስለዚህ ምን አይነት አሁን ላይ ቢሰጡኝ ብለሽ የምታስብ የሆነች ካስት ብደረግ በእንደዚህ አይነት ነገር ካስት ብደረግ እችላለሁ ብለሽ ታስቢያለሽ? ሄኖክን እስኪ አፈቅራለሁ በይው። በገጠር ልቤ ከጅሎ በይው። ኧረ በጣም ከባድ ነው የሚሆን። አሁን እዚህ ያበቃለች አልችልም። ካየው ጊዜ ጀምሮ ልቤ ከጅሎ ባህል ምናምን ብለሽ ብቻ የፍቅር ቃል የሆነች ነገር በይው። እሺ ከባድ ነው። አንተ የዋ ልክ ነው። አንተ የዋ አንተ የዋ ልቤ በጣም ይወዳል። ለምሳሌ አንተ የዋ ለልቤ ታየህ ጀምሮ ከእጅ ነው። ምን አይነት ፊልም ያምርብኛል? ካስት ብደረግ በእንደዚህ አይነት ያምርብኛል የምትለው? አክቹሊ ምን አለ መሰለሽ፣ አንዱ የኢትዮጵያ የፊልም መቀዛቀዝ ብዬ የማስበው ዳይሬክተሮች ከተማ ውስጥ አሁን ኢትዮጵያ ውስጥ ላሉ አርቲስቶች ወይ ደግሞ አክተሮች ወይ አክትረሶች የተለያዩ ካራክተር ወይ ደግሞ የተለያዩ ሰዎችን መስሎ የመጫወትን እንትን አይሰጡም። ለምሳሌ አፍቃሪ ከሆንሽ አፍቃሪ ይሰጥሻል እድሜ ልክሽን። ተናዳጅ ከሆንሽ ተናዳጅ፣ ኃይለኛ ከሆንሽ ኃይለኛ፣ ያ ነው የሚሰጥሽ። አክተር መፈተን ያለበት አንድ ዳይሬክተር እንደ እብድ አድርጎ ሲያጫውትሽ፣ እንደ አፍቃሪ፣ እንደ ተደባዳቢ፣ እንደ አለቃ፣ እንደ አባት፣ ሁሉም ነገር መስለሽ መጫወት አለብሽ ብዬ አስባለሁ። እኔ እስካሁን ሶስት አይነት ካራክተር ተጫውቻለሁ። ዘመን ላይ እንደምታውቂው ትንሽ አግሬሲቭ ጉልበተኛ ሆኖ አፍቃሪ ነው። ሼመንደፍር ፊልም ላይ ደግሞ በፍቅር የተጎዳ ሰው ሆኜ ሰርቻለሁ። አሁን ስለ እውነት የሚለው ፊልም ላይ ደግሞ አንታጎኒስት፣ አንድን ሴት በጣም የሚያሰቃይ ካራክተር ሆኜ ተጫውቻለሁ። እና አንድ አክተር አሉ ዘርፎች፣ ወደ 40 ምናምን አይነት ዘርፎች አሉ። እብድ ትችያለሽ፣ አንታጎኒስት፣ የተለያዩ ካራክተሮች። እኔ አሁን ቢሰጠኝና ብሰራው ብዬ የማስበው በጣም የሚያፈቅር ይሄ አፍቃሪ የሆነ ሰው አለ አይደል? ከልቡ የሚያፈቅር ይህንን በፊልም እኛ ነን ቤታችን የምናውቀው ፍቅራችንን፣ ገባሽ? ይሄንን ለሰው ለማሳየት የምር አፍቃሪ አሉ ብዙ ዓለም ላይ የምናውቃቸው። ታይታኒክን አይተሻል? ትልልቅ ፊልሞች፣ ኖትቡክ፣ ትልልቅ ፊልሞች አሉ አፍቃሪ ተብሎ የሚሰሩ ካራክተሮች። እሱን ባገኝ የለም ብለህ ግን
ሰርቶበታል ፍቅር ላይ እንዲሁም ምን አንዳንዴ ዘፈንም ላይ ሊሆን ይችላል ሰው ይሰለቻል ፍቅር ፍቅር ብቻ አሁን በጣም ትልልቅ አርቲስቶች አሉ ዘፋኞች አሉ ትልቁም ይወደዱበት ምክንያት ስለ ፍቅር ብቻ ስለዘፈኑ አይደለም ማለት ይሄ ጾታዊ ፍቅርን ብቻ ስለዘፈኑ ሳይሆን የሀገር ስለ ሀገር በደንብ ስላለው ፖለቲካ ነገር በቃ ስላለችው ስለዛች ሞመንት በቃ አሁን ላይ ምናልባት አየሩ ሞቆ ከሆነ አሳየሩ ይሞቃልም ብሎ ዲዛይን ይችላል የሰውን ስሜት ስለሚረዳ ነው ይመስለኛል።